ከመሰንበቻ ጋር ናችሁ አድማጮቻችን። የወጣቷ ድምጻዊት አልበም አዲስ አልበሟ ወጥቷል። ድምጿና አጥፍታ ይሰራችሁ አዲስ አልበሟም የተለየ ሐሳብ እየተነሳበት እንደሆነም ሰምተናል። ስለ አዲስ አልበሟን ጠይቃታለን። ጸዲናት ጸዲያው ማነህ በሚለውና በተለያዩ ተወዳጅ ሙዚቃዎቿ በመጀመሪያ አልበሟም ትታወቃለች። ከሷ ጋር ስለ አዲሱ 2011 አልበም እናወራለን። በመስመር ላይ ትገኛለች። ሰላም ጸዲ፣ እንደምን አለሽ? ሰላም ሰላም፣ እንዴት ነህ? ዳነ አለን ይመስገን። ጸዲ እንኳን ደስ አለሽ ብያለሁኝ። ያው ደስታው ለሁለተኛ አልበምሽ ነው፣ አልበምሽ ስለወጣ ማለት ነው። ጥሩ እየተሰማሽ ነው? የደስታ ስሜት አለሽ አሁን? አዎ፣ በጣም ደስ ብሎኛል። ስራ ሰርተ መጨረሻ ላይ ስጨርስ ስኬት ነው በራሱ ና ደስ ይላል። በጣም ደስ የሚል ስሜት ነው የሚሰማኝ። እንዳልኩት ይህ ሁለተኛ አልበምሽ ነው። በፍጥነት ነው ያለቀው ና ከሁለት አመት ቆይታ በኋላ ቶሎ ሰርተሽ አጠናቀሻል ና እንዴት ቶሎ አለቀ? በጣም አድካሚ ነው አሉ አልበም መስራት። እሱ ብቻ ሳይሆን ነጠላ ሙዚቃም መስራት አልበም እየሆነ ነው የሚሉ ሰዎች ስላሉ ነው ማነሳልሽ ና እንዴት አለቀ? እውነት ለመናገር አልበም መጨረስ ቀላል ነገር አይደለም። ግን አጠገብ አብረህ የምትሰራቸው ሰዎች ወይም ደግሞ አጠገብ ያሉት ሰዎች ምን አይነት ሰዎች ናቸው የሚለው ነገር ይወስነዋል። ማለት ቲምህ ማለት ነው። ሁለተኛ ሙሉ ሀሳቤን ሰብስቤ ስለሰራሁትም ይመስለኛል። ያው ሙዚቃ መወደውም ነገር ስለሆነ ብዙ ነገር ሰርቼ ራሴ ማየትም ህልሜ ስለሆነ ቶሎ ቶሎ መስራት ወዳለሁ ሰው ለዛ ይመስለኛል። እና አዎ እግዚአብሔርም ረድቶኛል። ቀላል አይደለም ግን ደስ ይላል። ደስ የሚል ፕሮሰስ ነው። የመጀመሪያ አልበምሽ ደግሞ ጥሩ ነበረ፣ ጆሮ ተሰጥቶታል ብዬ አስባለሁኝ። አዎ የመጀመሪያ አልበሜ እንደ መጀመሪያ አልበም በጣም በአሪፍ ሁኔታ ከሰው ጋር አስተዋውቆኛል እና በጣም ደስተኛ ነኝ። ደስ ይለኛል እሱን ሳስብ። ሲያወሩ ስላንተ ብዙ እያሉ ነው እንደራሱ ያወራሉ፣ ግን ይሉሃል ከነሱ ያሳብጠሃል። ማንን የሰራ ነው? ለሚኮራ ልጅ አይደለም፣ ለጨዋ ልጅ ነው። ብዙ ሰው እንደዛ ይላል ግን አይደለም። ለጨዋ ልጅ ነው ማለት ራሱን ለሚያውቅ ሰው፣ እንደውም ዝምታ ለሚያበዛ ሰው፣ ብዙ ግርግር ለማይመቸው፣ የራሱን ጊዜ የሚወስድ ራሱን ብዙ የሚያዳምጥ ወንድ ነው እና ሰዎች እንደ ፋራ አይተውት ምንድን ነው ሲያሙት ሰምቼ ነው ማን ነው ማወቅ ፈልጋለሁ ልጁን ብዬ የዘፈንኩት እንጂ ለተጀነነው ልጅ አይደለም። የራሱ ስሜት ነው ይለዋሉ ለሚያዳምጠው ይለዋል እንደሚው አይደለም ያበዛዝም። ግጥምና ዜማ አንቺ ነበርሽ የሰራሽው አልበሙ ላይ እና የሰራሻቸው ግጥምና ዜማዎች በዕለት ተዕለት ህይወት ውስጥ የምንጠቀማቸው ቃላትን ሁላ ቀለል ባለ መንገድ ተጠቅመሻቸዋል እና ይህንን ማድረግ ለምን አስፈለገሽ? አዎ ማለት እኔ በተፈጥሮ ወይም ቀለል ያልኩ ሰው ስለሆንኩ ይመስለኛል እና ስጽፍም ያው በህይወት በምትኖርበት በእያንዳንዱ ዕለት ተዕለት እንቅስቃሴ በላይፍ ኤክስፒሪየንስ የምትጠቀምባቸውን የምትኖርበትን ወርድ ነው እኔ ራሴ ላሱ ላይ ጭንቅላቴ ላይ ሲመጣ ማስታውሰው። ሙዚቃ አርት ነው፣ ከዛ ደግሞ ህይወት ነዋ። ላይፍ ደግሞ ቀለል ያለ ነገር ነው እና በዛ መንገድ ኤክስፕሬስ ስላረኩት ሊሆን ይችላል አሪፍ ነገር የወጣው ማለት ነው። ወደ አዲሱ አልበምሽ ልመልስሽ እና ርዕሱ 2011 ነው። ምን ማለት ነው 2011? ለምን 2011 ማለት ፈለጋችሁ? እንዲህ አይነት ሙዚቃ የለም እንደ አየሁት። 2011 ያልንበት ምክንያት ሶስት ምክንያቶች አሉ። የመጀመሪያው እኔ የተወለድኩት ጥቅምት 11 ሁለተኛ ወር 11ኛው ቀን ላይ ነው እና አንደኛ እሱን በማስመልከት ነው። ሁለተኛ አልበሜ ነው፣ 11 ትራኮች አሉት። ሰው ለዛ ነው። ሶስተኛው ደግሞ እንደ ቁጥር ደግሞ ሁለት ቁጥርና 11 ቁጥር ሪፕሬዘንት የሚያደርጉት ዱዋሊቲ፣ ሃርሞኒ፣ አብሮ መስራትን፣ ውበትን ነው ሪፕሬዘንት የሚያደርጉት። ሶ በዛም እዚያ ምክንያት ነው እንደዛ ያል ነው እና እኔ ደግሞ የሰው ሰው ነኝና ከሰው ጋር ነው አብሬ የምሰራው ምኖረው፣ ያንን የኔን ካራክተር ሪፕሬዘንት ያደርጋል ብዬ አስባለሁ እና
ይሄ ነው እንግዲህ ሚኒንጉ። ጸዲቅ አልበም ወደ ሌላ አልበም ሲመጣ ከፍታ ያስፈልጋል ማደግ በይዘትም በሙዚቃ ድምጽም ማለት ነውና በተለይ ሐሳብ ላይ ምን አነሳችሁ እዚህ 211 አልበም ላይ? አሁን ያለው አዲስ አልበም ላይ ያነሳ ነው ነገር ያው ህይወትን ነው። እኔ ብዙ ጊዜ ህይወትን ነው የምዘፍነውና ይታየም ምን ኖረውን ህይወት ነው። እርግጠኛ ነኝ አብዛኛው ሙዚቀኛም እንደዛ ነው የሚሰራው የሚጽፈው ማለት ነው። ሶ ሐሳቦቹ ህይወትን ሪፕሬዘንት ያደርጋሉ። ማደግን መብሰልን ማለት እችላለሁ። ሰው ላይፍን በሆነ በተሻለ አንግል አንደርስታንድ አድርጌዋለሁ ብዬ አስባለሁ በዚህኛው አልበም። ሶ እሱን ሪፕሬዘንት የሚያደርጉት ደስ የሚል አልበም ነው በጣም የምወደውና በዚህ አጋጣሚ ተጋበዙልኝ ብያለሁ። አንድ የመጨረሻ እንደው ለመሰነባበቻም ብዙ ጊዜ ባዘፋፈንም በምትከተያቸው ስታይሎችም ጥሩ የራስ መተማመን አለሽ። በጥቅሉ ይሄ ራስሽን የሆንሽ የምትባ አይነት ሰው ነሽ እና ይህንን እንዴት አዳበርሽ ጸዲ? በጣም አሪፍ ጥያቄ ነው። በጣም ራስን መሆን ማለት ማንንም አለመምሰል ማለት ነው። ያው እኛን የሚመስል ሰው ስለሌለ ነው ብዙ ጊዜ የሰው ልጅ ቢዩሪ ማለት ነው ውበቱ ወይም የሚለየው ነገር። ሰው ራስን በነጻነት ኤክስፕሬስ ማድረግ የራሴ የምትለውን ስራ ይዘህ እንድትመጣ ያደርጋል። ሰውም ሲቀበል እንደ እሱ ሳይሆን እንደ ራስን እንደሆነ ነው አንደርስታንድ የሚያደርገው። ሰው ላይፍ ላይ የሰው ልጅ ከሰው ሊማር ይችላል፣ ከሰው ጋር አብሮ ሊሰራ ይችላል፣ ብዙ ነገር ሊያደርግ ይችላል። ግን ራሱን አለመሆን በጣም የማይሆን መንገድ ነው ብዬ አስባለሁ። ሰው በነጻነት ራስን መሆንና ደፋር መሆን ህይወት ላይ ማሸነፍ ነው። ጥሩ። አዲስ አልበምሽ የበለጠ ስኬትን የምታገኝበት እንዲሆን እመኛለሁ። ጸዲ፣ ጊዜ ስለሰጠሽ ለዚህ ቃለ መጠይቅ በጣም አመሰግናለሁ። እኔም በጣም ስለጋበዝከኝ በጣም አመሰግናለሁ። ሶል፣ ለአድናቂዎቼም ለወዳጆቼም በሙላ ይህንን አልበም ኢንጆይ እንዲያደርጉት ጋብዛለሁ። እሺ፣ ደግሞ ከስቱዲዮ አዲስ ስራሽን እኛ እንጋብዛለን። መልካሙን ሁሉ ድጋሚ እመኛለሁኝ። መልካም ጊዜ። አመሰግናለሁ። መሰንበቻ ይቀጥላል። አብራችሁ ነው።